ካለው ተወለድ ካለው ተጠጋ የሚለው ተረት እኔ መቼ ይገባኛል? በድህነቴ ምንም በሌለበት ጌታ አሳድጎኛል። ወይ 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 ካለው ተወለድ ብለው መከሩኝ። የእነሱ ተረት መቼ ይገባኝ? ኢየሱስ ስላለ ሁሉም እንደሚኖረኝ እኔ ገባኝ። ስለሚታየው ስለ ምድሩ አላልኩም እኔ፣ ሰው ከሚያስበው በርግጥ ይለያል የኔ ሰጣዬ። አገኘው ብዬ አፌን ሞልቼ ማውራ ወጣ። ኢየሱስ ነው ለእኔ ተልኮ ከላይ የመጣ